ሰላም ጤና ይስጥልን ወደ ኢቲአርቲ ሚዲያ ቤተሰቦቻችን የዕለቱ ዜና ወደ እናንተ ይዘንላችሁ ቀርበናል። ከዜናዎቹ ጋር ሰነት ካሳውን ነኝ። እስከ ዜናችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። በቅድሚያም አርዕስተ ዜና። ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ወቅታዊ ጉዳይን አስመልክቶ መግለጫ ሰጡ። ወደ ዝርዝሩ ስናልፍ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ወቅታዊ ጉዳይን አስመልክቶ መግለጫ ሰጡ። ሳራውን ዱሰን እንደሚከተለው ታቀርብልናለች። በፈረንሳይ ፓሪስ በተካሄደው የ2024 ኦሎምፒክ የመክፈቻ መርሃ ግብር ላይ የታየው ድርጊት የክርስትናን ጥላቻ ያሳየና ፍጹም ተቀባይነት የሌለው ኢሞራላዊ ድርጊት ነው። የኦሎምፒኩ የመክፈቻ ስነ ስርዓት ላይ የተደረገው ይህ ድርጊት በመላው ዓለም የሚገኙ የክርስቲያን ማህበረሰብ ስርነ ልቦና የጎዳና የሃይማኖቱን የመከበር መብት የሚጋፋ ነው። መድኃኒታችን በወንጌሉ በሁሉም ስለ ስሜ የተጠላችሁ ትሆናላችሁ ያለውን ቃል በማሰብ ዓለም በክርስትና ላይ የምታሳየውን ጥላቻ የተሞላ ድርጊት በትዕግስት ልንመለከተው እንዲሁም እስከ መጨረሻ የሚጸና ግን እርሱ ይድናል የሚለውን የተስፋ ቃል በማሰብ ምንም እንኳን ስድብ፣ መከራ፣ ስደቱ ቢበረታ ጸንተን መቆም ያስፈልገናል። ዓለም አቀፍ ማህበረሰብ እንዲህ ያለውን ያለመቻቻል መገለጫዎችን በማውገዝ በጽናት ሊቆም እንደሚገባ እንዲሁም በፍቅርና በመተሳሰብ ትምህርቶች እየተመራ የመከባበር በዓልን እንድናሳድግ እናሳስባለን። እግዚአብሔር ሁላችንም ይባርክ። አባ ሄኖክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአዲስ አበባ ሀገረ ስብከት ሊቀ ጳጳስ። በተከዜ ወንዝ በጀልባ ተሳፍረው ከሰሃላ ሰየምት ወደ ዝቋላ ሲጓዙ የነበሩ 19 ሰዎች ህይወታቸው አለፈ። ዲያቆን አቤል ዘምረቱ ተጨማሪ አለው። በተከዜ ወንዝ በጀልባ ተሳፍረው ከሰሃላ ሰየምት ወደ ዝቋላ ሲጓዙ የነበሩ 19 ሰዎች ህይወታቸው እንዳለፈ ተሰማ። ትላንት ከቀኑ 6 ሰዓት ገደማ ከዋግህ ምራ ብሔረሰብ አስተዳደር ሰሃላ ሰየምት ወረዳ ወደ ዝቋላ ወረዳ በተከዜ ወንዝ በጀልባ ሲጓዙ ከነበሩት በግምት 26 ሰዎች ውስጥ 19 የሚደርሱ ሰዎች ህይወታቸው ማለፉን የሰሃላ ሰየምት ወረዳ ዋና አስተዳዳሪ ሲሳይ ብሩ ገልጸዋል። 26ቱ ሰዎች አንድ ህፃንን ጨምሮ 7 ሰዎች በአስቸጋሪ ሁኔታ ህይወታቸው ተርፏል ያሉት አቶ ሲሳይ የሟቾቹ ቁጥር ከዚያ በላይ ሊሆን እንደሚችልም ተናግረዋል። አደጋው ከደረሰ በኋላ የሟቾቹን አስክሬን ለመፈለግ በተደረገው ጥረት እስከ ዛሬ ድረስ 2 ሰዎች ብቻ አስክሬን መገኘቱ ነው የተነገረው። ዋና አስተዳዳሪው እንዳሉት ህይወቱ የተረፈው አንድ ህፃን ከፍተኛ ጉዳት ስላስተናገደ ወደ ሰቆጣ ተፈራ ኃይሉ መታሰቢያ ጠቅላላ ሆስፒታል ሲላክ፣ የተቀሩት 6ቱ መሻህ ጤና ጣቢያ ገብተው የህክምና ክትትል እየተደረገላቸውም ነው ብለዋል። ከአራት ዓመታት በላይ ከጥቅም ውጭ የሆነውና እስከ ሰኔ ወር መጨረሻም ድረስ ይጠናቀቃል ተብሎ የነበረው ከሰሃል ዝቋላ የሚያገናኘው የተከዜ የብረት ድልድይ በተያዘለት ጊዜ አለመጠናቀቁ የሰው ህይወት መቅጠፉን እንዲቀጥል ምክንያት መሆኑን አቶ ሲሳይ ገልጸዋል። ኢቲአርት ሚዲያ በአደጋው ህይወታቸውን ላጡ ወገኖች ነፍሳቸውን ከቅዱሳኑ ጎን እንዲያሳርፍልን እየተማጸንን ለወዳጅ ዘመዶቻቸው ደግሞ መጽናናትን እንመኛለን። በፈረንሳይ ፓሪስ በመከናወን ላይ በሚገኘው ኦሎምፒክ መክፈቻ የቀረበው የኃጢአት ትርኢት ዲያቆን ሄኖክ ኃይሌ የሚከተለውን ብለዋል። ሳራ ወንዶሰን እንደሚከተለው ታቀርብልናለች። በፓሪስ ኦሎምፒክ መክፈቻ ላይ የቅጸፈኝ ጥሪ ያቀረበች። በእርግጥ ይህ የኦሎምፒክ መክፈቻ ትዕይንት ሳይሆን እንደ ጠላት ያዩትን ክርስትና ለማቃለል ከጸሎተ ሐሙስ እስከ ራእይ ዮሐንስ አምባላይ ፈረስ በአጸያፊ መንገድና በሚያስጠላ የሜካፕ ዝብርቅርቅ የዚህን ትርኢት ማላገጫ ሆኖ አምሽቷል። ብዙ የስነ ጽሁፍ የኪነ ጥበብና የስነ ጥበብ ሰዎች መፍለቂያነቷ የሚነገርላት ፓሪስ የሚታይ ጥበብ ጠፍቶ ለአይን የሚቀፍ ዝብርቅርቅ መታየቱን ብዙሃኑን አሳዝኖታል። የሚያደርጉትን አያውቁምና ይቅር በላቸው ያሰኛል። በ2016 ላይ የስዊዘርላንድ ምርቃት ላይ ተመሳሳይ ጸረ ክርስትና ትርኢት በማሳየት መከፈቱ ይታወሳል። ይህ ድፍረትና ጥላቻ ክርስትና ላይ ብቻ መሆኑ ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ ይወቁ የሚለውን የመድኃኔዓለም ክርስቶስ ቃል ያስታውሰናል። በአሜሪካ የሚገኙ የኮፕቲክ ቸርች ሊቃነ ጳጳሳት ተቃውሞውንም አስጀምረውታል። የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ጽህፈት ቤትና የሀዲያ ስልጤ ሀገረ ስብከት ሊቀ ጳጳስ ጽህፈት ቤት በአምሻው መግለጫ አውጥተዋል። ክርስቲያን ነኝ የሚል ሁሉ ስለዚህ ድፍረት በሚችለው ተቃውሞውን ማሰማት አለበት። በዓለም አቀፍ ሕግ በየትኛው እምነት ላይ ይህ ሊደረግ መብት የለውም። በዓለም አቀፍ መድረኮች ክርስቲያኖች ከፍ ብለው ሲታዩ ደስ የሚለንን ያህል በእንዲህ ያሉ ጸያፍ ድፍረቶችም እንደምንቆስል በይፋ መናገር ይገባል። ክርስቲያኖች በፈረንሳይ ፓሪስ በመከናወን ላይ በሚገኘው ኦሎምፒክ መክፈቻ በቀረበው የኃጢአት ትርኢት ቁጣቸውን ገለጹ። ሳራውን ዱሰን ተጨማሪ አላት። በፈረንሳይ ፓሪስ በመከናወን ላይ በሚገኘው ኦሎምፒክ የጌታችን የመድኃኒታችን የኢየሱስ ክርስቶስ መጨረሻውን ራት ስዕል አስመስሎ በቀረበው የግብረ ሰዶማውያንና ጾታ የለወጡ ገጸ ባህርያት ትርኢት የዓለም ክርስቲያኖችን አስቆጥቷል። በአሜሪካ የግብጽ ኮፕቲክ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች ኦሎምፒክ ኮሚቴውን ወቅሰው ክርስቲያኖችን ይቅርታ ሊጠይቅ ይገባልን ብለዋል። በሰሜን አሜሪካ አገልግሎት በመስጠት ላይ የሚገኘው የተለያዩ የግብጽ ኮፕቲክ ኦርቶዶክስ ቤተ ክርስቲያን አህጉረ ስብከት ሊቃነ ጳጳሳት በድርጊቱ ተቃውሟቸውን አሰምተው መግለጫ አውጥተዋል። የኦሎምፒክ አዘጋጆች ለክርስቲያኑ
ያኑ ማህበረሰብ ቅርታ እንዲጠይቅም በመግለጫቸው ጠይቀዋል። የካቶሊክ ቤተክርስቲያን የፈረንሳይ ጳጳሳት ጉባኤ በድርጊቱ ዙሪያ ባወጣው መግለጫ ይህ ስነ ስርዓት በሚያሳዝን ሁኔታ በክርስትና ላይ የሚሳለቁና በጣም የምንጸየፋቸውን ትዕይንቶችን አካቷልም ብለዋል። እንደ ሪውተርስ ዘገባ በአውሮፓ የሚገኙ የቀኝ አክራሪ ፖለቲከኞች በማህበራዊ ድረገጾች ላይ ድርጊቱን አውግዘዋል። የፓሪስ 2024 ኦሎምፒክ መክፈቻ ስነ ስርዓት ስድብና ዘለፋ ቅሬታ ለተሰማቸው የዓለም ክርስቲያኖች በሙሉ ድርጊቱ የፈረንሳይ ሳይሆን የኩዊት ድርጊት የሚደግፉ የግራ ክንፍ ቡድን እንደሆኑም እወቁ ብለዋል። በድርጊቱም የተበሳጩት ማሪዮን ማርቻል የተባሉ ፖለቲከኛ በኤክስ ላይ በለጠፉት መልእክት የጣሊያን አቻቸው ማቴዎ ቫልቬኒ በኦሎምፒክ መክፈቻ በዓለም ላይ በቢሊዮን የሚቆጠሩ ክርስቲያኖችን በማንቋሸሽ ኦሎምፒኩን መክፈት በእውነት በጣም መጥፎ ጅምር ነው ብለዋል። በዚህ ወር መጀመሪያ ላይ በአሜሪካ ፕሬዝዳንታዊ ምርጫ ዶናልድ ትራምፕን የተደገፈው አሜሪካዊ ቢሊዮነር ኢሎን ማስክ ይህ ለክርስቲያኖች እጅግ አክብሮት የጎደለው ነው ብሏል። ድርጊቱ በተለያዩ የክርስቲያን ማህበረሰቦች ላይ ከፍተኛ ቁጣንም አስከትሏል ሲል ተዋዶ ሚዲያ ዘግቧል። በሰሜን ወሎ ሀገረ ስብከት የሐራ ቅዱስ ገብርኤል መቃረቢያ ቤተክርስቲያን ግንባታ ተጠናቆ አገልግሎት መስጠት ተጀመረ። ተጨማሪ ያለን በሰሜን ወሎ ሀገረ ስብከት የሐራ ቅዱስ ገብርኤል መቃረቢያ ቤተክርስቲያን ግንባታ ተጠናቆ አገልግሎት መስጠት ጀመረ። ለዘመናት ለሐራ ከተማ ህዝበ ክርስቲያን ብቸኛ መገልገያ የነበረችው የምስራቀ ጸሐይ ቅድስት ማርያም ቤተክርስቲያን በመሆና የህዝበ ክርስቲያኑ ቁጥር ሲጨምር በማምለኪያና የዘላቂ ማረፊያ ቦታ ችግር እንደነበረባቸው ሰበካ ጉባኤው ባቀረበው ሪፖርት ተመላክቷል። በእለቱ ተገኝተው ንግግር ያደረጉት የሐራ ከተማ አስተዳደር ከንቲባ ኢንጂነር መሐመድ ሰኢድ ከ15 ዓመታት በላይ የቆየው የማምለኪያና ዘላቂ ማረፊያ ጥያቄ መልስ አግኝቶ ለዚህ በመብቃቱ የተሰማቸውን ደስታ ገልጸዋል። ብፁዕ አቡነ ኤርሚያስ በጦርነት ወቅት አደጋን በመቀነስና በማረጋጋት በኋላም መልሶ በማቋቋም የተወጡት ኃላፊነት የእምነት ልዩነት ሳያደርጉ ሁሉንም እኩል የሚያገለግሉ የርህራሄ አባት መሆናቸውን በተግባር አይተናል ብለዋል። ኢንጂነር መሐመድ አክለውም ፈጣሪ በመክንያት ሊባርከን እንደወደደ አምነን በገባነው ቃል መሰረት 28232.5 ካሬ ሜትር ቦታ ለህዝበ ክርስቲያኑ አስረክበን ይኸው ዛሬ ለዚህ የአገልግሎት ደረጃ በቅተዋል ብለዋል። የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ የሐራ ምስራቀ ጸሐይ ቅድስት ማርያም ቤተክርስቲያን የቀብር ቦታ በመሙላቱና መንፈሳዊ አገልግሎቶችን ለማግኘት ህዝበ ክርስቲያኑ በመቸገሩ ያቀረቡትን ጥያቄ ተቀብሎ መፍትሄ በመስጠቱ የከተማ አስተዳደሩን አመስግነዋል። በእለቱ የሐራ ከተማ አስተዳደር 50,000 ብር፣ የሰሜን ወሎ ሀገረ ስብከት 100,000 ብር እንዲሁም ጥሪ የተደረገላቸው ተቋማት አድባራትና ህዝበ ሙስሊሙን ጨምሮ የበዓሉ ተሳታፊ ምእመናን ያልተጠናቀቁ ስራዎችን ማስፈጸሚያ የሚሆን የገንዘብ ድጋፍ አድርገዋል ሲል ዘገባውን ያደረሰን የሰሜን ወሎ ሀገረ ስብከት ጽህፈት ቤት ነው። የማህበረ ቅዱሳን አዲስ አበባ ማዕከል 30ኛ ጠቅላላ ጉባኤ ማካሄድ ጀመረ። ዲያቆን አቤኔዘር ምረቱ እንደሚከተል ያቀርብልናል። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን የአዲስ አበባ ማዕከል 30ኛ ጠቅላላ ጉባኤውን በትላንትናው ዕለት አከናውኗል። የመርሃ ግብሩን የመክፈቻ ንግግር ያደረጉት የማዕከሉ ሰብሳቢ ዲያቆን ኃይለ ማርያም መድህን ማዕከሉ በ64 ግቢ ጉባኤያት 10,200 ግቢ ጉባኤ ተማሪዎችን እያስተማረ ሲሆን በ2016 ዓመተ ምህረት ብቻ 3,291 ተማሪዎችን አስመርቋል ብለዋል። ከነዚህም 139 ተማሪዎች የዋንጫና የማይረግ ተመራቂዎች መሆናቸውም ነው የተነገረው። 3574 አባላት ያሉት አዲስ አበባ ማዕከል በ9 ወረዳ ማዕከላት በ300 አጥቢያዎች ወርዶ እየሰራ ነው ያሉት ሰብሳቢው 34 ሰራተኛ ጉባኤያትንም ዘርግቶ እያስተማረ እንደሆነም ገልጸዋል። በ2016 ዓመተ ምህረት 78 አዳዲስ አማንያንና 20 ከቤተ ክርስቲያን ወጥተው የተመለሱ ምእመናንን ማስጠመቁን እንዲሁም 108 ምእመናንን ከአጋር አካላት ጋር በመተባበር የስላሴ ልጅነት እንዲያገኙ መደረጉን ዲያቆን ኃይለ ማርያም በንግግራቸው ጠቁመዋል። ሰብሳቢው አክለውም መግደላዊት ማርያም በሚል ፕሮጀክት በሴተኛ አዳሪነት ህይወት ውስጥ ያሉ እህቶችን ከዚያ ህይወት የማውጣት ዘላቂ መፍትሄ መስጠት ስራችን ውጤታማ ሆኗለን ብለዋል። በተጨማሪም በርቀት ትምህርት በተተኪ መምህራን ስልጠናና በዙሪያ በርካታ ስራዎች እንደተሰሩ ማብራርተዋል። በመርሃ ግብሩ ላይ በመምህር ኃይለ ማርያም ዘውዱ ትምህርተ ወንጌል የተሰጠ ሲሆን የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ እንጦንስ፣ የማህበረ ቅዱሳን ምክትል ሰብሳቢ አቶ ግዛቸው ሲሳይ፣ የማህበሩ የስራ አመራር ጸሐፊ አቶ ዳንኤል ተስፋዬ፣ የአዲስ አበባ ማዕከል አገልጋዮችና የማህበሩ አባላት እንዲሁም ተጋባዥ እንግዶች በመርሃ ግብሩ ላይ መገኘታቸው ተገልጿል። ዘገባውን ያገኘ ነው ከማህበረ ቅዱሳን ብሮድካስት አገልግሎት የፌስቡክ ገጽ ላይ ነው። ሐምሌ 22/2016 ዓ.ም የዕለቱ ዜና ይህንን ይመስል ነበረ። ከቀሪ የኢቲአርቲ ሚዲያ ፕሮግራሞቻችን ጋር አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን።